ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። ግጥሜን ከማቅረቤ በፊት አንድ ነገር ልንገራችሁ። የሆነ የሚገርመኝ ታሪክ ነበረ። ክርስቶስ የሚባል አንድ እግዚአብሔር ልጅ ወደዚች ምድር ለሰው ልጆች ሊከፈል ሲመጣ ተከፍሎም ተሰቅሎም ተቀብሮም ሳለ ተከታዮቹ አንድ ነገር ብለው ነበር። ምን? ሞቷል፣ ተቀብሯል፣ አክትሞለታል ብለው። ከዛስ ምን ሆነ? በማለዳ ተነስተው ወደ መቃብሩ እንደለመዱት ሽቶ ሊቀቡ በማለዳ ወደ መቃብሩ ሄዱ። ያዩት ግን እንደጠበቁት አልነበረም። እንግዳ ነገር ነበር። ምን? ድንጋዩ ከመቃብሩ ደጃፍ ተንከባሎ አገኙት። ውስጥም እንደገና ሲገቡ የእሱ በድን አልነበረም። የሬሳው የተጠቀለለበት ሽፋን ነበር የነበረው። ግራ ተጋቡ። ማን ሊወስደው ይችላል? ምን ሊሆን ይችላል? ምክንያቱም በሶስተኛው ቀን የሰው ልጅ ሊነሳ አብም ሊያከብረው ዘንድ ይላል መጽሐፍ ቅዱስ። እሱን ቃል ረስተውት ነበር። ሁለት መላእኮች በድንገት ተገለጡ። ምን አሏቸው? ማቴዎስ ወንጌል ምዕራፍ 28 ቁጥር 5 ላይ ሲናገር የተሰቀለውን ክርስቶስን በሙታን መካከል እንደምትፈልጉት አውቃለሁና፣ እርሱ ግን በዚህ የለም፣ እንደተናገረው በሶስተኛው ቀን ከሙታን ተነስቷል። ይህን ቃል ሳነቦ ታዲያ አንድ ነገር ገባኝ። ግጥሙ ርዕስ ምን ይላል? አንድ ነገር ገባኝ። እጅግ ንጹሕ የሆነ ኃጢአት የሌለበት ለሰው ልጆች ሁሉም ሊሰጥ ድህነት ከሰማይ የወረደ አንድ አምላክ አለ። ደም ግባት ግን የለውም ድሃ ነው የመሰለ። በበረት መወለድ፣ በሰዎች መናቅ፣ በክፉዎች መጠመድ፣ በጨለማው መድረቅ አይገባውም ነበር ያ ሕያው ጌታ። ታጋሽ ግን ነበር አይቀየም ላፍታ። በሰው ልጆች ጥፋት፣ በእኛ መታመም፣ እግዚአብሔር ያየልን ዓላማ ሲጣመም፣ ይሄ ሁሉ ችግር፣ ይሄ ሁሉ ዕዳ ወደ ሰው ልጆች ሞትን ይዞ መጣ። ከፍቃዱ መሸሽ፣ ከመንግስቱ መራቅ ምንኛ ክፉ ነው፣ ይብሳል ከመብረቅ። እምቢታ ያመጣው ያለመታዘዝ ውጤት ይህ ነው መጨረሻው በኃጢአት መዘፈቅ። ለኃጢአት በሽታ መፍትሄ የሚሆነው ይሄ የምላችሁ አንድ ልዩ ሰው ነው። ትንቢቱ ሲነበብ፣ ኢሳያስ ሲናገር፣ በልበ ሙሉነት በአፉ ሲመሰክር፣ እውነትም ታይቶት ነው ይሄን መዳኛ፣ አብና ሰውን አስታራቂ ዳኛ። የራቅነውን አባት መጥቶ ሊያስታርቀን፣ ደጁም እንድንጠና ድፍረትን ይሰጠን። እንደመጣ ገባኝ ቃሉንም ሳነበው፣ በመንፈሴ ሆኜ ሁሉንም ስቃኘው። ነገር ግን አስተዋልኩ አንድ ልዩ እውነት፣ ፍቅሩ ከጥልቅ ነው የሚዘልቅ ዘመናት። ተገነዘብኩኝ እንዳገኘው ድነት፣ የተቀበልኩትም ከሰማይ ሰገነት። የመንግስቱ ወራሽ የሰማይ ጠበቃ፣ በራሱ የሚሸከም ያለቅነት ጫንቃ፣ ኢየሱስ እኮ ነው የኔ ዋስ ጠበቃ፣ ከቶም የማያየኝ እንደ ተራቃ። ገብቶኛል፣ ገባኝ በፍቅሩ እርሱ የወደደኝ፣ በፍጹም ላይ ተወኝ ቃልም የገባልኝ፣ የስቃይ የመከራ የእንባ ልጁ ነኝ። በትንሣኤው ኃይል በግርማው ተነስቶ፣ በልቤ ውስጥ ሊኖር በእጅጉን ጓግቶ፣ ከእርሱ የሚለየኝ ማንም ላይኖር ከቶ። ሕይወቴን ሊያጠግባት በቃሉም ደስታ፣ ሊያረሰርሳትም በመንፈሱ እርካታ። ዛሬ በእኔ ሊኖር እኔም ልኖር በሱ፣ መቃብሩ ባዶ ነው ዛሬ የለም እሱ። አንድ ደቂቃ ሲጡኝ አንድ ነገር ልናገር። ክርስቶስ አሁንም ድረስ መቃብሩ ብናየው ባዶ ነው። እሱ ያለው የት ነው? በአብ ቀኝ። አሜን፣ አሜን። በዚህ ግጥም ውስጥ ጌታ እንደተናገራችሁ ለጌታ ክብር ሰጥታችሁ ንገሩ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ፋሲካ በዓል በሰላም አደረሳችሁ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ። አስክሬኑ የታ